በውስጤ ያለው ባለኝ በተሰጠኝ ቻንስና በተሰጠኝ አንድ እርምጃ እንኳን ባስካይዳቸው የምለውን ነው። ስልጠናዬን ጨርሼ ወደ ስራ ሲገባ ሰዎችን ስለ ግብርና ምርጥ ተሞክሮ ማሳመንና ማስተማር አስቸጋሪ ነበር። ነገር ግን ትምህርቱን ተግባራዊ ያረጉ ውጤታማ ሆኗል። የቡና ምርት ማሻሻል ለማህበረሰቡ እድገት ከፍተኛ አስተዋጽኦ ያደረጉ ማብቃት ነው። ያው ያልኩት ዕውቀታን ጨርሶ ነው የሰጠችው ለህዝቡ ያከብራታል።